ደርግን የመሰለ የደመሰሰ ትግል እና ለዚህ ሲስተም የተጸዋ ጓደጅ መካር የለብንም ብቻ ሳይሆን ማክበር አለብን ለሰማዕታት ማለት ነው። እኔ የ40ኛው አመት የህዋት ተካፊ ያለው ህጅ ያለው የዛን ጊዜ እኔ በአይኔ ያየሁት አንድ የህዋት እናት ወይም የትግራይ እናት አምስት ልጆች አጣ ለዛ በዛ ትግል አምስት ልጆች አጣ አምስቱንም ይዛ ተጸውቶ ሪኮግኒሽን የክልሉ ሲሰጥ በአይኔ አይቻለሁ። ይሄንን የታገለ ወይም ይሄ ትግል ይሄን ደም ይሄንን ትግል ብርሃን የነበሩ ሰዎችን ስም ሲያቆሽሽ መቀበል የለብንም። ይሄን ሲስተም የናንተ ይሄ ሲስተም ውጤት ከሆናችሁ ማለት ነው። አሁን ምን እንደሆነ ለምክንያት የሚያቀርቡት አንደኛ ምን ይላሉ? የትግራይ በላይነት አለ ይላሉ። መለስ ከተጸዋ በኋላ ማቆም ነበረባቸው አትሊስት። ይሄ ማን ነው የሚያደርገው? የኢትዮጵያ ህዝብ አይደለም፣ አማራ አይደለም፣ ኦሮሞ አይደለም፣ ደቡብ አይደለም፣ ሶማሊያ አይደለም። ትምክተኛ ነው እንደዚህ ያደረገ ያለው። አሁን እየተሰራ ይሄ ሁሉ ሰላማዊ ሰልፍ የሚወጣው የትግራይ በላይነት አለ ይላል። የትግራይ በላይነት የለም። በየትኛው አክ በየትኛው ካልኩሌሽን አሁን እንትን ሲባ ነው የሚኒስትሮቹን ሲታይ ስንት ነው ያለው? በግልጽ እንነጋገር። ትግራይ ትግራይ ነው ያስተዳደረ ያለው፣ አማራ አማራ ነው ያስተዳደረ ያለው። ስለዚህ የትግራይ በላይነት የሚለው የትኛው ቦታ ስለያዙ ነው ነው ወይ ትግራይ በላይነት የሚባለው? የትኛው መስራ ቤት ስለያዙ ነው ነው? ለምን ስራ ቤት ትወጣለ? ትግራይ የበላይነት አለ እሱ አይደለም ጫዋታው። እሱ ምንድነው? በሶማሊያ አባባል ሐስካ ገደው ያማ ናታረባ ገበዳላ ኩመቀናው ያንተን ያንተን ባለቤት የመኘ ባለቤትን ሰው ከመኘ ባለቤትን ከመኘ ልጅህን ብትድረው አይቀበለም። ታላቅ ሴት ልጅ እንካ ባክ ሷን ተውትና እቺን እንካ ብትለው አይቀበለም። ምክንያቱም ማስተብስት ነው የፈለገው። ሌላ አባባል ደሞ አለ ልንገራችሁ። አንድ ሶማሌ ሴት ነበረች። በኢትዮጵያ ባህልም በሶማሌ ባህልም ጋብቻ በግልጽ ካልሆነ ይከብዳል። አንድ ልጅ የወደደችን በድብቅ አገባች በኒካህ በሙስሊም ካልቸር በሙስሊም ሃይማኖታዊ እንትን በድብቅ አገባች ሴትዮዋ። ቤተሰቡ አያውቅም ተደብቀ ነው። የሱም ቤተሰብ አያውቅም የሷ ቤተሰብ አያውቅም። በድብቅ ነው የተጋቡ። ግን ከጊዜ በኋላ እናገራለን ብለዋል። ከትንሽ ጊዜ በኋላ ምን ተፈጠረ? ልጁ በመኪና አደጋ ይሞታል። ልጅቷ እንዴት ታልቀስ? መኪና ታጣች። አሁን ለዛ ባየነ ብለ ካለቀሰች አባሪ አይደለም ብልግና ነበር የምትሰሩት መቼ የተጋባችሁ ነው። ስለዚህ ተጨነቀ ዝም አለች። እየተጨነቀች በአጋጣሚ የነ አንድ የነበራቸው ፍየል አንዱ በቀበሮ ተበላና ሞተ። አሁን በዛ ምክንያት ልጁ ሲመጣ እረኛው የታለ ዛሬ የኛ ፍየል እኮ በቀበሮ ተሞተ የትኛው ቀዩ? አው ወይኔ ወይኔ ብላ አለቀሰች። በቃ ምክንያት አግኝታ በዛ አለቀሰች። ከዛ አባትዮ መጣና ልጄ ይሄ ለቅሶ ከፍየል በላይ ነው አለ። ይሄ ለቅሶ ከፍየል በላይ ነው። አሁን ይሄ ትግራይ የበላይነት ምናምን አይደለም። ሲስተሙ ነው የፈለጉት። ይሄ ፌደራሊዝም ሲስተም ለማጥፋት ነው የተፈለገው። ይሄን ነው በዛ ላይ ባነሳሳት ነው። ግን የተማረ ምሁር ናችሁ። በየትኛው ካልኩሌሽን ነው በቃ የትኛው ቢሮ ይዟል? ይሄ ሲስተም እንዲጠፋ ነው። ይሄ ሲስተም ፌደራሊዝም እንዲጠፋ ደግሞ ታርጌት መድረግ ያለበት አካባቢ የት ነው ብሎ አውቋል። አንደኛ የጸጥታ መዋቅሮቻችን፣ ሁለተኛ ደግሞ ይሄን ትግል የመጀመሪያ ያመጣው ምንድነው? ዲሞክራሲያዊ ናሽናሊዝም መፈጠር የሚለው ዲሞክራሲያዊ ብሔርተኝነት የመፈጠር አለብን ይባላል። ውሸት ይሆናል ማለት ነው። እኔ በሶማሊነትን እኮራለሁ፣ ትግራይ በትግራይነቱ መኮራት አለበት። ግን ለሌላ ብሔረሰብ ደግሞ ማቋሸሽ የለብንም።